بسم آب وولد ومنفس قدوس أهدو أملاك آمين. يهن يمي سمو جورو تشاتشو يتمسجنو ناتشو دمسة تواهدو يتيوبيا أرثوذكس توهدو بيتا كريستيانن تمرت حيمانوت سرعة أمنتنا كريستياناوي توفيتن يمياستمر سامنتاوي يريديو مرها قبرنا دمسة تواهدو. بسم الله وولد ومنفس قدوس أهدو أملاك آمين. بهاجر وسطنا بوجه أجر يمتغنيو يكذابيرنا يقدس رنجل ماريام ليجوج ممناننا ممنات. إنكان لهلت شيء سبعة أمت مهرت يقدس رنجل ماريام مؤلتهم بسلام أدر رساتشو. تعبيو نبسيه يكذابير نبسيه يكذابيرن كف كف ثارر قوالج. يقاسان دكتور أربعة سبات. قدس رنجل ماريام وقدس جبريل أبصار النت. أكالاوي قال إغزيابيهرن كسان نسج بوحالا ورق دس إلسابيت بيت قبتا سلامتا باقر ربج جزيه بإلسابيت ماهيسان ياللو سنس برنجل ماريام ماهيسان لاللو سنس كمس قدوم بتشماري قدس إلسابيت بمنفس قدس مولتا سلق دس رنجل ماريام بسئنا بسفيو من ناقروا بقدس مصحاف تصفوال يقاسان دكتور أربعة مست. መቤታችን ቅድስት ድንግል ማርያም እግዚአብሔር በቅዱስ ገብርኤልና በቅድስት ኤልሳቤት በኩል ያሰነገረላትን ታላቅ ክብርና ሞገስ በማድነቅ እግዚአብሔርን በከፍተኛ ደረጃ አመስግናለች ደስታዋንም ገልጻለች። ከዚህ የቅድስት ድንግል ማርያም ምስጋና የምንማረው አብይ ትምህርት እግዚአብሔር በየጊዜው ያደረገልንን መልካም ነገር ሁሉ በማሰብ ለርሱ አምልኮና ምስጋና ማቅረብ ያለብን መሆኑን ነው። ቅድስት ድንግል ማርያም እግዚአብሔርን ባመሰገነችበት በዚህ ክፍል በርሷና በክርስቲያኖች መካከለ ያለው የዘላለም ግንኙነትና ትስስር ምን አይነት ገጽታ እንደሚኖረው በትንቢት ተናግራለች። እርሱም ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል የሚል ነው። ሉቃስ 1 ቁጥር 48 የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት በሁሉም ዘንድ እንደሚታወቅ የቤተ ክርስቲያን ተቀዳሚ ተግባር ቃለ እግዚአብሔርን መጠበቅና ማስጠበቅ እንደሆነ ለጥያቄ የሚቀርብ አይደለም። እግዚአብሔር ስለ ቅድስት ድንግል ማርያም ከተናገራቸው ኃይለ ቃላት መካከል ከዛሬ ጀምሮ ትውልድ ሁሉ ብጽዕት ይሉኛል ባለሟልነትን አግኝተሻል ጸጋን የተመላሽ ነሽ እግዚአብሔር ካንቺ ጋር ነው የሚሉት በቀዳሚነት የተጠቃሾች ናቸው። ሉቃስ 1 ቁጥር 28 እስከ 30 በተለይም ትውልድ ሁሉ ብጽዕት ይሉኛል የሚለው ቃል በቅድስት ድንግል ማርያም አንደበት የተነገረ የእግዚአብሔር ቃል ነው። ይሄ እግዚአብሔር ቃል ቅድስት ድንግል ማርያምንና ምእመናንን እስከወዲያኛው ያስተሳሰረ የቃል ኪዳን ሀብል ነው። ያመቱ ከነሐሴ 1 ቀን ጀምሮ እስከ ነሐሴ 15 ቀን በጾም በጸሎት በአምልኮ በምስጋና በንስሐና በቁርባን ለእግዚአብሔር መገዛታችንና ቅድስት ድንግል ማርያምን መማጸናችን ባለሟልነትን አግኝተሻል የሚለው ቃል መሰረት በማድረግ ነው። ባለሟል ማለት በባለ ስልጣን ዘንድ ተሰሚነት ተደማጭነት ተቀባይነት ያለው ቀራቢ ልዩ ወዳጅ ማለት እንደሆነ ለማንም ግልጽ ነው። በዚህ መሰረት ቀደምት ቅዱሳን አባውና ነቢያት በባለሟልነታቸው በህይወት ያሉም ሆነ ከሞቱ በኋላ በአጸደ ነፍስ ሆነው እግዚአብሔርን እየተማጸኑ የማለዱና እየለመኑ ሰውን ያስምሩ እንደነበር ተጽፏል። ዘጸአት 32 ቁጥር 11 እስከ 14 ኢዮብ 42 ከቁጥር 7 እስከ 9 ነገስት ቀዳማዊ 11 ቁጥር 10 እስከ 13 እንደዚሁም ሁሉ ቅድስት ድንግል ማርያም በባለ ሟልነቷ ብቻ ሳይሆን
ارسون سانسا يولدچنا ياسادگچ گيتاچن اناتنا ليو بالموال بمهونوا بصلوتوا بلمناوانا بامراجنتوا امنن سنماصنات انيان تاسمرالچ بلن انامنالن يقدس دينگل مريم لمنا تقباينت يالو سلامهونو بقانا زغليلا يسرگ بيت ياقربچو ملجانا لمنا بهونيتاوم يتگنيو وتيت لنيا بقي ماسرجاچن نو ዮሐንስ 2 ቁጥር 1 እስከ 9 ከዚህም ጋራ ራሱ ጌታችን በመስቀል ላይ ሆኖ እርሷን የኛ እናት አድርጎ እኛንም የእርሷ ልጆች አድርጎ መስጠቱ ልጅ የሚፈልገውን ነገር ከናቱ እንደሚሻ ሁሉ እኛም የምንሻውን ነገር ታሰጠን ዘንድ እንድንማጸናት ነው። እናትም አዛኝ ርህርት ተቆርቋሪ አሳቢ ሆና ለልጅዋ እንደምትጨነቅ እርሷም አዛኝ ርህርትና ተቆርቋሪ በመሆን ዘወትር ስለኛ እርሱን እንድትለምንልን ነው። ከዚህ ውጪ ሌላ ትርጉም ይኖረው አይችልም። ቅዱሳን ሐዋርያት ይህንን መሰረታዊ ትምህርት ተገንዝበውና የቅድስት ድንግል ማርያምን እናትነት ተቀብለው እርሷን ለማግኘት ሲሉ በዚህ ወር በመጾምና እርሷን በመማጸን ልጅነታቸውን በተግባር አሳይቷል። በስድስተኛው መቶ ክፍለ ዘመን የተነሳውና የተላውያን ሐዋርያት ትምህርትን በመልአት የተረዳው የቤተ ክርስቲያናችን ሊቅ ቅዱስ ያሬድ ይህን አስመልክቶ እንዲህ ብሏል። ወይብሉ ኩሎሙ ሐዋርያቲሁ ለእግዚእነ ሰአሊ ለነ ማርያም እምነ። የጌታችን ሐዋርያት ሁሉ እናታችን ማርያም ሆይ ለምኝልን ይላሉ በማለት በድጓው በብዙ ቦታ ላይ ጽፏል። ጥንታዊው ሐዋርያት ትምህርት ትውፊትና ባህል ያልተለያት ቅዱስ ቤተክርስቲያናችንም ከጌታችንና ከሐዋርያት የተቀበለችውን ሁሉ ሳትሸራርፍ እንዳለ ይዛ እንሆ እስካሁን ድረስ የቅድስት ድንግል ማርያምን ክብርና ብጽና እንደ ቃሉ ጠብቃ እየተጓዘች ነው። ለዚህም ዛሬ የምንጾመው የ2007 ዓመተ ምህረት የቅድስት ድንግል ማርያም ጾም ምስክር ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ የሀገራችን ታላቅነትና ነጻነት፣ አንድነትና ሉዓላዊነት፣ ታሪክና ባህል፣ ቅዱስ ስነ ምግባርና ሌላውን ጸጋ ሁሉ ጠብቆ በማስጠበቅ ዛሬ በዓለም መካከል ልዩ አድናቆት ላላት ሀገር ባለቤት እንድንሆን ያስቻለን ይህ ሃይማኖታችን እንደሆነ ከቶ ሊዘነጋ አይገባም። አሁንም ከአባቶቻችን የወረስነው መልካም እሴት ለቀጣዩ ትውልድ ባስተማማኝ ለማስተላለፍ የሃይማኖታችንን እሴቶች ሁሉ በሚገባ መጠበቅ ይገባናል። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም እንደተባለው ሁሉ ከሃይማኖታችንና ከባህላችን እንደዚሁም ከቅዱሳት መጻሕፍት አስተምህሮና ከሕገ ተፈጥሮ ውጪ የሆነውን ነውረ ኃጢአት ከሌላው ሀገር ወደ ሀገራችን ለማስገባት የሚደረገው ተጽኖ የቤተ ክርስቲያናችን ምእመናንና ሁሉም ኢትዮጵያውያን አምርረው ሊታገሉትና ሊመክቱት ይገባል። እኛ ኢትዮጵያውያን እኛ ልጆቻቸውን ወደ እግዚአብሔር ይዘረጋሉ ተብሎ የተነገረልን የእግዚአብሔር ህዝቦች ነን። የእግዚአብሔር ህዝብ የነብረ ኃጢአት ተገዥ ሊሆን ከተውንም አይችልም ብለን በጽናት መቋቋም ይኖርብናል። ጾም የተፈጠረውም ከነብረ ኃጢአት ለመራቅ በንጽህና በቅድስና ከእግዚአብሔር ጋር ለመገናኘት ለሰው ሁሉ የረህራህና የፍቅር ሥራ ለመስራት ነው። በመሆኑም በዚህ የጾም ወቅት ያዘኑትን በማጽናናት፣ የተቸገሩትን በመርዳት፣ የተጎሳቆሉትን በመደገፍ ፍጹም ረህራህን ለወገኖቻችን በማሳየት አካሄዳችንን ከእግዚአብሔር ጋር ማድረግ አለብን። በተለይም በአሁኑ ጊዜ በተለያዩ የሀገራችን አካባቢዎች የዝናብ እጥረት እንዳለ እየተሰማ ስለሆነ ህዝበ ክርስቲያኑ በዚሁ ሱባኤ በየቤተ ክርስቲያኑ እየተገኘ የምህላ ጸሎት በማድረስ
فطاريون بحزننا بصلوت اندي لمن قدس سنجد ماريامنم اندي ماتسن ملكتاچنن كادر عجمر الناسل اللفالن جابهير صومون بسلام ياسفتسمن جابهير يباركاچي يقدساش آمين. سلام اگزابیر کولا چنگاریون هندم سنبتا چوار ما چو چاچن ننکوان لطوم فلسطا بسلام درسات چو اندی ساوابا کمیگنیو یه مابر کدوسان ستیدیو تزگا جون یه ریدیو زگجتو دن نانتی من نستلال لفو انی کنجتو لده سمیاتن نا دم ملا شایل ماریمنن عدما چو چاچن زاری و مراگو ریجم مرنو کدم مسیل کدوس پاتریار کباس سمون یونگوان درسات چو ملکتنو بدگامی انیام انکوان لطوم فلسطا بسلام درسات چو یل በዛሬው ዝግጅታችን እስከ መጨረሻው ከኛ ጋር ከቆያችሁ ጾመ ፍልሰታን የተመለከተና ስለ ሱባኤ ያዘጋጀነውን ሁለት መሰናዶት አደምጣላችሁ። እንግዳችንን ግን መዘንጋት የለበትም። አዎ እንግዳችን በዝማሬ ቅድስት ቤተክርስቲያናቸውን ያገለግሉ ያሉ ዘማሪ ሲሆኑ አብዛኞቻችሁ በዝማሪያቸው እንደምታውቋቸው ተስፋ እናደርጋለን። ከርሳቸው ጋርም ወቅቱን በተመለከተ ቆይታ አድርገናል። ደመላሽ ከዘማሪ ኢልማ ኃይሉ ጋር ያደረግነውን ሙሉ ቆይታ የምናቀርበው ግን ሳምንት በሚኖረን ዝግጅት ይሆናል። ትክክል ብለሻል። ሳምንት ከኛ ጋር ከሆናችሁ ከእንግዳችን ጋር ያደረግነው ሙሉ መሰናዶና ከሌሎች ዝግጅቶች ጋር አብራችሁ ታደምጣላችሁ። በዛሬው መራ ግብራችን እንግዳችንን በማስተዋወቅና እርሳቸው በሚያሰሙን ዝማሪ ብንጀምርስ? ዘማሪ ኢልማ አባላለሁኝ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያ በመዝሙር አገልግሎት ያገለግልኩ ያለሁኝ። ባለጸጋም ቤት ባለጸጋም ቤት ባለጸጋም ቤት ባለጸጋም ቤት ስምሽን ስመገብ ኖራለሁነት ስምሽን ስመገብ ኖራለሁነት ማርያም የሚለው ስምግብ ሆኗቸው ሲመገቡት ኖሩ በየባታቸው ያምላክ ማደሩ ቃሌ ተጻፈብሽ እናታችን ማርያም ወርቅ ማቀለምነሽ እናታችን ማርያም ወርቅ ማቀለምነሽ ባለጸጋም ቤት ባለጸጋም ቤት ባለጸጋም ቤት ባለጸጋም ቤት ስምሽን ስመገብ ኖራለሁነት ስምሽን ስመገብ ኖራለሁነት በልቡ ተስለሽ ምስልሽ ታትሞበት ማርያም ማርያም ይላል ባለ ተስፋ ፍጥረት በአብ ሊናው ስንት እንደነበርሽው ወልድ እንድራለህም ለህይወት ወለድሽው ወልድ እንድራለህም በስጋ ወለድሽው ባለጸጋም ቤት ባለጸጋም ቤት ባለጸጋም ቤት ባለጸጋም ቤት ስምሽን ስመገብ ኖራለሁነት ስምሽን ስመገብ ኖራለሁነት ሳምንት ከዘማሪ ኢልማ ጋር ያደረግነውን ሙሉ ዝግጅት እናሰማችኋለን። አሁን ወደ ሁለተኛው መሰናዶ እናልፋለን። ወቅቱ ሁላችንም እንደምናውቀው ከነሐሴ አንድ ጀምሮ ካህናት ምእመናን በሰፊው የመቤታችንን ጾም ይጾማሉ። ከዚህም የተነሳ ካህናት ምእመናን ከሌላው ጊዜ በተለየ ሁኔታ በቤተክርስቲያን ይገኛሉ። ወቅቱንም በጾም በጸሎት በስግደት እንዲሁም የተቻላቸው ደግሞ በሱባኤ ያሳልፋሉ። የመጀመሪያው ዝግጅታችንም የሚሆነው በዚህ ርዕሰ ጉዳይ ላይ ያተኮረ ሲሆን ዝግጅቱን ያዘጋጀልን ዲያቆን ቴዎድሮስ ኃይሉ ነው።
ዲያቆን ቴዎድሮስ ከደቡብ ወሎ ሀገረ ስብከት በቦሩ ደብረ ብርሃን ቅድስት ሥላሴ ገዳም በሚገኘውና በመምህር አካል ወልድ ስም በተቋቋመው የአዲስ ኪዳን ትርጓሜ ትምህርት ቤት መምህር ከሆኑት ከመምህር ኃይለ ማርያም ዘውዱና በደቡብ ትግራይ ሀገረ ስብከት በማይጨው ከተማ ህዝባ ደብረ ጻይ ቅድስት ማርያም ገዳም የመጻሕፍት አዲሳትና የቅኔ መምህር ከሆኑት ከመምህር ሰለሞን ጋር ያደረገውን ቆይታ የመጀመሪያውን ክፍል እናደምጣለን። ዲያቆን ቴዎድሮስ እንደነገረን በክፍል አንድ ዝግጅቱ የግልና የማህበር ጸሎት ላይ ያተኮረ ይሆናል። አሁንም ከማህበረ ቅዱሳን መንፈሳዊ ሬዲዮ መርሃ ግብር ጋር ቆይታችሁ ይሁን። እግዚአብሔር ይስጥልን። እንደሚታወቀው አሁን ያለንበት ወቅት ከዛሬዋ ቀን ጀምሮ ካህናት ምእመናን ወደ ገዳማት ወደ አድባራት በመሄድ በጾም በጸሎት በስግደት የሚያሳልፉበት ወቅት ነው። ከዚህ አንጻር እስኪ የዛሬው መርሃ ግብራችን በተለይ ወደ እለቱ ወደ ጾም ፍልሰታ ወቅት ከመምጣታችን በፊት እስኪ እንደው በግል ጸሎትና በማህበር ጸሎት መካከል ያለውን አንድነትና ልዩነት በማሳየት የዛሬው መርሃ ግብራችን በዚህ ብንጀምርስ? መምህር ኃይለ ማርያም ከርሶን ጀምር። በጸሎትነቱ ምን ማለት ልዩነት የለም? ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ያው ሊቃውንት አባቶቻችን እንዳስቀመጡት ጸሎት ቢል ተናግሮም ስለ እግዚአብሔር ነው። ከእግዚአብሔር ጋር መነጋገር፣ ችግርን መንገር፣ መወያየት ነው ጸሎት። በዚህ በጸሎትነቱ አንድ ነው። አፈጻጸሙ ነው እንግዲህ አፈጻጸሙ ይለያያል። የማህበር ጸሎት የምንለው በመቶሃዊ ተሰም መካከል ይደረግ የነበረ በስምንቱ ሺህ ማህበር መካከል ይደረግ የነበረ የነበረው አይነት ጸሎት ሆኖ አሁን በቤተክርስቲያናችን የሚደረግ ለምሳሌ ያሬዳዊ ማህሌት የማህበር ጸሎት ነው። ሰው ጠፍቶ ካልሆነ በስተቀር አንድ ሰው ብቻው ማህሌት ቢቆም አይመችም። መሪ አለ፣ ተመሪ አለ፣ አንሽ አለ፣ የግራ ቀኝ አንሽ የሚባል አለ። እሷል ደግሞ ከዛም አልፎ ሲደራረብ ብዙ ነገር አለውና እንደ ማህሌት ያለው እንደ ሰዓታት ቅዳሴው ኪዳኑ እነዚህ በአጠቃላይ የህብረት የማህበር ጸሎቶች ናቸው። እንዲሁም ደግሞ ምህላ እናደርስበት ጊዜ ከቤተክርስቲያንም ውጭ ሊሆን ይችላል። ምህላው በየቤተ ጉባኤው የሚደረሱ አሁን የትኛውም ቤተክርስቲያናችን ትምህርት ቤቶች ባላቸው ትውፊት መሰረት ዜማ ቤት ከሆነ ውዳሴ ማርያሙ በዜማ ክስተቱ በህብረት ይደርሳል። ማታ ላይ ደግሞ ቃል ትምህርቱ ሙሉ ይደርሳል። ሌላም ከሆነ ደግሞ ውዳሴ ማርያሙ እንደ ተማሪው ቁጥርና ማነስ ብዙ ተማሪ ከሆነ ሙሉ ውዳሴ ማርያም መልካ ኢየሱስ መልካ ማርያም ይደገማል፣ ጸለያል። እነስ ካለ ደግሞ የዕለት ውዳሴ ማርያም መልካ ኢየሱስ ይደርሳል። እነዚህ ሁሉ የማህበር ጸሎት የምንላቸው ናቸው። እንግዲህ ከዚህም በኋላ በተለያየ አጋጣሚ በማህበር በጽዋ ማህበራትም ሊሆን ይችላል። እንዲሁ ሌላው ቆርቶ ቤተክርስቲያናችን ሶስትም ሰው ይሁን ሁለትም ሰው ይሁን አራትም አምስትም ይሁን ስብሰባ እንኳን ለመጀመር በአንድ ብድግ ብሎ አነሱን ያደግሞ መጀመር እኒ በአጠቃላይ የማህበር ጸሎት ናቸው። ከግል ጸሎት የማህበር ጸሎት ኃይል አለው። አናውቀውም ከመካከላችን ማን ለእግዚአብሔር ቅርብ እንደሆነ። ከመካከላችን አንዱ ቅርብ ይኖርና ለእሱ የወረደው ጸጋ ሁላችንም ያጎናጽፈናል። በሌላ መልኩ ደግሞ የእኛ አንድ መሆን ራሱ ሀብተ እግዚአብሔርን ይስባል። በስሜ የምትሰበሰቡ የሚለው ተስፋ ስላለ ሁለትም ሶስትም ናችሁ በስሜ የምትሰበሰቡ እኔ በመካከላችሁ እገኛለሁ ያለው ተስፋ ስላለ ፍቅራችን የሚስበው ነገር አለ። የማህበር ጸሎት እጅግ ጠቃሚ ነው።
سقاو دمون من نكبر بيت ملو بعلات بتشاجر من فصل بيت هي مهابر صلوات يمي بالون يقل صلواتهم يزود رصنه ببلده لكهانات كهانات بزوجي يقلون ميسألي علو يهبرتون ميسألي علو لذلك يعني كمهلي تواسك قدمه يقل لا تونس عليه ومهلي تمجي مرصوتش علو مهلي تاچون قداسيون فصل مره وبهلا يقل ميسألي وابعتوش علو ممنا نزوجي بمهابرو لمساتف قموا مهليتون يسمعلو ساعاتاتون يسمعلو قما ياسقدسالو سيقدس تسطوم ماله انديو يبالو حزب ميسلاله يا يهبرتو انتنو راسو تنتنو نو مياسايو يبال كهن يلال قيسو ميلون يبال دياقون يلال دياقون ميلون يبالو حزب يلنا حزب يميقبلوتن ياسايا مري تمري عينش يقنياش يغرانش بلو يهبرتون ياسايوال ي غل صلوت كريستوس املاكاچين بماتيوس مراف 6 لا ياستمارو وانت صوت زيلي با بيتك واصوهاتك انت جنس تصلي كبيت غبا برهن زغا وصلي لاوك بهو لسماي اباته بهو صلي ابوك زيريك بهو ياسيك كسوت انغري انت مغلصون كفلكو بهو ستصلي بغلص يميا اباته حالا واغان بملائيت بصارقان فيت سماي غلص واغان يسطال تبلو انت تنغرو يغل صلوت بزو غزي ببيت كونه بهو نو ميصليو بيتكسي علي يصلوت بوتام يبالال ممنان زرياون ب بيتكسيانو زريا قومو يصليالو هيو داسي كنتو يلبتن نغرغن ماننياوم سو مچس بان ادركو مياقمو سنت انديو سغاوينتو ميامزنه بكن سبات غزي صليو تبلالنا بسباتو غزي بيتكسيان مير يطبق ايطبقبن تانغستو ميلو بكن سبات غزي نو كسباتو يطواتونا يماتاو بيتكزيابير يهون يلال يقروت بيالنبت ባታውያን የሚያርጉት አሁን ከመያርሱበት ደውል አለ ሲደውል የሚያርሽው እርሻውን አቁሙ በሮቹን አቁሙ የሚወቀውም ውቀውን አቁሙ የሚቆፍረውም የሚቆተቁተውም ሌላም የሚሰራው ያ ሰዓት ሲደውል ተነስተ ስግደቱንም ጸሎቱንም ያደርሳል እና ይሄ በየደረስንበት የሚደረግ በህው የሚደረግ ሰው ያሳየን የማናደርገው ማን ነው የግል ጸሎት ምን ነው የማህበሩ ግን በህብረት ምንም ውዳሴ ከንቶ የለም ማህበር ጸሎት ተስማምቶ ተግባብቶ በፍቅር ሆኖ የሚቀርብ ስለሆነ ሁለቱም ከዚያ ጋር የሚያገናኙ ናቸው በዘክሲያናችን ሁለቱም ተጠብቃቸዋልች በግልም ይጸልያል ሁሉ ምእመን ይደስማለም ይደግማል ዳዊቱን ይደግማል ለሁንም ይጸልያል ገላቱንም ድርሳናቱንም ይጸልያል አጋንንትን ያረጋሉ ለግልም ሲጸልይ ቅዱሳኑ ይቀርባሉ በህብረትም ሲጸልይ ቅዱሳኑ ይቀርባሉ የጸሎት ዋናው ዓላማ ጸሎት ባህሪው ትምርት ነው ገላቱን ስናነብ ተአምራቸውን ስናነብ ዕውቀት እናገኝበታለን ደግሞ ገሉን ድርሳኑን ተአምሩን ስናነብ የገሉ የድርሳኑ የተአምሩ ባለቤት በረድኤት ይመጣል ይሄ በደሳን ሚካኤልም ተጽፏል በናባ ሲኖዳ ጋርም ተጽፏል አንዱ አንባቢ የኤርሚያስ መጽሐፍ ሲያነብ ይላል ይገርፍ ነበር የማነው ችሎታ የለውም ሲገርፍ ወአንተ ተባአንኦ ላይል አሃዱ አንባቢ አያየውም የበቃው ነው ያየውና ይ አበላሽው ብሎ አዝኖ አንባውን አንተ ተበጠበበት ኤርሚያስ ይላልና በረዴት ይገኛሉ ስለዚህ ቡራኬ እናገኛለን ማለት ነው አሁን ጸልየን ደስማን ደግሞ ምብታችን ከፍታችን መጣ ከባረከችን ወንጌሉን አንብበን ወንጌላውያኑ ከመጡልን ያዋሪያትን ገላ አንብበን ሐዋርያት ከመጡልን ከዚህ በላይ ጸጋ የለም መካ ኢየሱስ እንደግም ራሱ ባለቤቱ ከባረከን ይሄ በህግሉም ጸሎት አለ በማህበሩም ጸሎት አለ እና በክርስቲያን አንዱንም አትጥልም ነገር ግን በግል ጸሎት ጊዜ ወደ ማህበር በማህበር ጸሎት ጊዜ ወደ ግል መግባት አይፈቀድም ማህሌት ላይ አሁን ማህሌት ተቆሞ ማህሌ ያቋርጡ አንዱ ዳዊት ቢደግም አንደኛ ልቡ ይበተናል እሱ ራሱ ሲጀምር ያኛው ጸሎት ነው የሚበልጠው ያኛው የህብረት ነው ጸሃይ ነው ዘመካከለ ሸማ መብራቱ ያን ያህል ውጤታማ አይደለም ሻማው ከመባከኑ ውጪ የሚፈጥረው ነገር የለም እና በቅዳሴ ሰዓት በሰዓታት መካከል በመሐሌት መካከል በመህላ መካከል በህብረት የሚደረሱ ነገሮች መካከል በግል አይጸልይም ወይ ከዚያ በፊት ወይ ከዛ በኋላ ግል ይጸልያል ቤተክርስቲያን ግን ሁለቱንም ነው የምታስተምረው ሁለቱም ያስፈልጋሉ ጥሩ መምህር ሰለሞን ወደርሶ ለመለስና በአሁን ጊዜ ምንድነው አንዳንድ ሰዎች በማህበር ጸሎት ጊዜ በተለይ በቅዳሴ ጊዜ የግል ጸሎት ሲያደርጉ ይታያል ይህም ተገቢ አለመሆኑን መምህር ኃይለ ማርያም ሰፋ አድርገው ነግረውናል ነገር ግን እዚህ ላይ አጽንኦት ሰተን ማለፍ ስላልልብን እስኪ ፍሮ የሚጨምሩት ሐሳብ ካለ በግል ምንጸልይባቸው ሰዓታት ቅድም እንደተባለ ነው ምክንያቱም በግላችን የምንጸልየው የማህበር ጸሎት በማይጸለይበትና በማህበር በማንሆንበት ጊዜ ነው እንጂ በማህበር ካለ የማህበሩ ጸሎት ካለ እንዲያውም ቋንቋውን ካለማወቅ የተነሳ ዕውቀቱ ባይኖርም እንኳን አብረን እልልታ እልል የሚባልበት ከሆነ እልል እንድንል
ما چوچو میگبا به ساعتم کهونه اندن ناچوچو مسمات میگبا نم ساعت کهونه اندن نسما آق مسلالی لن مالتنو قدم ممرحل مارم بتا کسوت بررسانی میکایل سنانه بمنیلان ما انباب یمات چل کهونه انبابی ونت اران صحافی ومنیلان سلانتم سلانیم سلاهولو منی سلیلان نا محلیتو ساعتاتو کداسیو نزی بمهبر میسلی سلوت لگل لایدلو مرحانی تاچن یسوس کرسوسم قدم تبلوان በአባታችን ሆይ በሚለው ጸሎት አባታችን ነው ያለው እንጂ አባቴ በለኝ አላለም። ለምን የማህበር ጸሎት አስፈልጋይ ስለሆነና በማህበር ወጣንያኑ ከማይከላውያኑ ከፍጹማኑ ጋራ ፍጹማኑ ደግሞ ሄድግ ለና አበሳን ይያሉ ከወጣንያኑ ኃጢያታችንን በደላችንን ይቅር በለን ብለው ከወጣንያኑ ከማይከላውያኑ ተገብተው አንድ ላይ ሆነው እንዲጸልዩ በማህበር እንድንጸልይ የማህበር ጸሎት ነው ያስተማረን የግል ጸሎት አይደለም። እንዲህ ሲባል ግን የግል ጸሎት አያስፈልግም ማለት አይደለም። ደግሞ የግል ጸሎትም ከርቀ መዛሙርቱ ተለይቶም በጂሲማን ሲጸልይ ወጣ ብሎ የብቻውን ሆኖ ያስተማረን ተማሃሮ ምን በቅዱስ ማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ስናነብ ከኔ ተማሩ ብሎና ወደዚህ ዓለም የመጣው ለአብነት ስለሆነ የጸሎትን አብነትነት የስግደትን አብነትነት የሁሉንም አብነትነቱን አስተምሮናል። በማህበርም እንድንጸልይ አስተምሮናል። በቃልም በተግባርም በቅዱሳን ሐዋርያት መካከል እየተገኘ እንዴት መጸለይ እንዳለባቸው አስተምሯል። የግል ጸሎት መጸለይ እንዳለብን በግል ሆኖ ከጸለየ በኋላ ነው ተመልሶ ከዚህ በኋላ ንቁ ጸልዩ ብሏቸዋል በቅዱስ ማቴዎስ ወንጌል ምዕራፍ 26 እናነብ ማለት ነው። ስለዚህ የግልም የማህበርም በቅዱሳት መጻሕፍት የተደገፉ ናቸው። ግን የማህበሩን ወደ ግል የግሉን ወደ ማህበር ግን ማምጣት የተፈቀደ አይደለም። በ ሐዋርያ ሥራ ቅዱስ ጳውሎስና ቅዱስ ሲላስ ይጸልዩት በእስር ቤት ውስጥ ሆነው በግላቸው ነበር። ግን እነሱ በግላቸው ስን ሁለታቸው ስለሆኑ በዜማ ነበር እስረኛው በመሉ ተኝቶ የእስር ቤቱ ዘበኞችም ተኝተው ይያሉ ነበር ይጸልዩት። እንዲያውም እስረኛው እስር ቤቱ በር ሲከፋፈት ብርሃን ከሰማይ ወርዶ ሲያይ ደንግጦ ነበርና ከዚያ የተነሳ እንዲያውም ሰውየው አምኖ እንደ ተጠመቀ ወደ ቤቱም ወስዶ ማይዳ አዘጋጅቶ ይሄ ክርስትና ጥምቀት አባቶቻችን እናቶቻችን ሳይገደዱ ክርስትና ሀብተወልድና ህይወተ ልቡና ያሰጧቸውን ካህናት ዲያቆናትን ወደ ቤታቸው እየወሰዱ ሚጋብዙትን የግብዣን ስነ ስርዓት ያ መቶ አለቃው የእስር ቤቱ ዘበኛ ያሳየው ከጸሎታቸው የተነሳ የጸሎታቸው ውጤት ምእመኑ ወይም አማኙ ያመነው ይሄንን ስራ እንዲሰራ አድርጎታል እና የማህበርና የግል ጸሎቶች የራሳቸው የሆነ ውጤታቸው ሁሉም ከእግዚአብሔር ጋር መገናኘት ሆኖ ግን በግላችን ምንጸልይባቸው ሰዓታት አሉ በማህበር ምንጸልይባቸው ሰዓታት አሉ። እና ጥቅማቸው ግን ከተለያየ አደጋ መከላከል እንደሆነ ነው። በሐዋርያ ሥራ ምዕራፍ 12 ስናነብ ስለ ሐዋርያው ስለ ቅዱስ ጴጥሮስ በቤተ ክርስቲያን ይጸልይ ነበር ይላል። በቤተ ክርስቲያን ቅዱስ ጴጥሮስ በወህኒ ቤት ነበር። በቤተ ክርስቲያን ግን ስለ ቅዱስ ጴጥሮስ እጅግ አጥብቆ ጸሎት ይደረግ ነበር ይልና ከዛ ወረድ ስንል ቅዱስ ጴጥሮስ ከእስር ቤት ነጻ እንደወጣ መልአኩ ሄዶ እንዳወጣው ቅዱሳን መላእክት እንዲመጡ ያደርጋል ማለት ነው። ሌላው በቅዱስ ጳውሎስ መልእክት አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 አካባቢ ስንሄድ ደግሞ ምእመናን በህብረት መጸለይ እንዳለባቸው ከቁጥር 1 ጸሎትን አጥብቆ እንዲጸልይና ስለ ሀገር ስለ ነገስታት ስለ ምእመናን ስለ ሁሉ መጸለይ እንዳለበት ቅዱስ ጢሞቴዎስን አስተማረው። ኋላ ግን ወደ ማህበሩ ሲሄድ በግሉ ሲጸልይ ስለ ሁሉ እንዲጸልይ ስለ ነገስታቱም ስለ ሁሉ እንዲጸልይ ከነገረው በኋላ ከቁጥር 8 ስንሄድ ደግሞ ወንዶች እጃቸውን ያነሱ ባለው ቦታ ሁሉ እጃቸውን ያነሱ እንዲመሩ ሴቶች እናቶቻችንም ወንዶችን ተከትለው በሚገባ ልብስ ዛሬ ወደ ጸሎት ቦታም ሲኬድ ለማስቀደስ ለመቁረብ ራሱ አሳዛኝና አሳፋሪ ድርጊት የሚፈጸምበት ሰዓት ነው። ለሥርዓተ ተክሊልም እንኳን ሲመጣ ራቁታቸውን የሆኑ አባቶቻችን ካህናት በቤተ መቅደሱ ከንሳል ጆቻቸው ጋራ ለተክሊል ሥርዓት ከመይመጡት ጋራ ግብግብ የሚገጡበት አለ። ቅዱስ ጳውሎስ ግን እጅግ ዋጋው ብዙ የሆነ ልብስ በመልበስ ሳይሆን የወርቅ እንቅብል ይሄንን እንቅ አድርገው ሳይሆን ሹርባ ሳይሰሩ ይላል ያንን ሁሉ ነቅፎታል በጸሎት ቦታ ማለት ነው። ወደ ጸሎት ሲቀድ እንዲህ ሲባል ግን ከጸሎት ውጪ በሚሆኑበት ሰዓት እነዚህ ነገሮች ያድርጉ ማለት አይደለም። ለፈተና ስለሚያጋልጡ እና በማህበር መጸለይ እንዳለበት ይሄንን ያሳየናል። በራእየ ዮሐንስ ምዕራፍ 8 ስናነብ የቅዱሳንን ጸሎት ለማሳረግ በማህበር ሆነው በህብረት ሆነው ሲጸልዩ መልአኩ እንደሚላክና በጸሎታቸው ሰዓት ለሚያቀርቡት እጣን እንደጨመረ የቅዱሳኑ ጸሎት መልአኩ ካቀረበው እጣን ጋራ አብሮ ወደ ሰማይ እንዳረገ ጸሎት ወደ ሰማይ እንደሚያርግ ከእጣን ጋራ
ዛላ ውጤቱ ደግሞ ከእግዚአብሔር ምህረት ይቅርታን ለሰው ልጆች እንደሚያመጣ እንዲሁ ይነግረናል። ከዚህ የተነሳ ቅዱስ ቤተክርስቲያናችን ቅዱሳት መጻሕፍትን መሰረት በማድረግ በየጊዜያቱ እንድንጸልይ በሰባት ሰዓታት ሰባት የጸሎት ሰዓታት አሉ፣ 12 የጸሎት ሰዓታት አሉ፣ 24 ደግሞ ሙሉን ህይወታቸውን ለጸሎት ያዋሉ አባቶቻችንም 24ቱን ሰዓት እንደሚጸልዩ ቅዱሳት መጻሕፍት በተለያየ መልኩ ያስረዱናል። ጥሩ እስኪ መምህር ሰለሞን ከርሶ ሐሳብ ሳንወጣ አሁን ባለንበት ወቅት ብዙ ምዕመናን በስግደት የሚያሳልፉበት ወቅት እንደመሆኑ መጠን እስኪ የስግደቱንም ስርዓት ከዚህ ጋር አያይዘው ቢነግሩን። ሰባት የጸሎት ሰዓታት ሲኖሩ በሰባቱ ሁሉ 36 36 ስግደት አለ። በማንኛውም እለት ማለት ነው ከበዓለ 50 እና ከተላላቅ በዓላት ውጭ አመት ከአመት አንድ ምእመን በሰባቱ የጸሎት ሰዓታት 36 36 እንዲሰግድ በፍትሐ ነገሥቱ ታዟል። ይሄ ሲደመር 7 ጊዜ 36 እናባዛው 252 ይሆናል። ይሄንን ቅድም መምህር ኃይለ ማርያም እንዳሉት ጧትና ማታ ማንኛውም ክርስቲያን በቤተ ክርስቲያን መጸለይ እንዳለበት ተቀምጧል። እንደ ቅዱስ ዳዊትም በጧት በማታ በቀትር ይላል ሶስቱን ሰዓታት እግዚአብሔር በሚገኝበት እግዚአብሔር በሚገለጽበት በዙፋኑ ፊት ሆኖ መጸለይ እንደሚገባ የነግሁን የቀትሩን የሰርኩን ማለት ነው። ሌሎችን ባለንበት በየትኛውም ቦታ ምናልባት ይህንን ሌሎች ቤተ እምነቶች ከኛ ወስደው አውቶቡስ አቁመው ትምህርት ቤት ክፍል አዘግተው እንሰግዳለን እያሉ ሲወጡ ይታያል። ቅዱስ ቤተ ክርስቲያናችን ግን እንዲህ አይደለም። ሰው ስራውን ሳያስተጓጉል አጭር ጸሎት አቡነ ዘበሰማያትን አጭር ጸሎት ነው በህሊናው እየሰራ ቢሮ ላይ ኮምፒውተር እየጻፈ ምንም እየሰራ እዚያቸው እንዳለ በተወሰነ ደቂቃ ያንን ጸሎት እንዲጸልይ እና ስግደቱን ደግሞ ያው ደምረውም ከፍለውም ነግረውናል። 36 36 ለሰባቱ የጸሎት ሰዓታት ከፍለው ነገሩን ደምረው ደግሞ ነገሩን። ለምንድን ነው የደመሩት ስንል በድምር ጧት ወይም ማታ እንድንሰግደው ይህንን ስግደት ካለማወቅ የተነሳ እግረ መንገዳችን አስታውሰነው ልንሄድ የሚገባ አበይት በዓላት ሲሆኑ አፈጻጸሙ ሶስት አይነት አፈጻጸም ስላለው ስግደት ማለት ነው። 252ቱን ጧትም አንድ ምእመን ሊሰግዳቸው ይገባል፣ ማታም ሊሰግዳቸው ይችላል። በሌላ መልኩ ደግሞ 250ውን 126 126 አድርጎ ማለት ነው መስገድ ይችላል። ይሄ ለምንድን ነው የምንሰግደው ስንል ግን ከጠላቶቻችን ከአጋንንትም ከስጋዊ ጠላትም ከማንኛውም ከስጋዊ ፍላጎታችን ከፍጥረቶቻችንም ስለሚከላከልልን ራሳችንን ለህይወታችንን ለእግዚአብሔር እንድናስገዛ ስለሚያደርግን። ለዚህም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 16 ከቁጥር 13 ስናነብ በሃይማኖት ቁሙ ይላል። በሃይማኖት ቁሙ እንግዲህ በሃይማኖት ጸንተን መኖር እንዳለብን ይነግርና ጎልምሱ ጠንክሩ ይላል። ጾም ማጎልመሻ ነው፣ ስግደትም ማጎልመሻ ነው፣ ማጠንከሪያ ነው። ስንጾም ስንጸልይ ስንሰግድ እንጠነክራለን። ምናልባት በዓለሙ የአካላት ብቃት ማጎልመሻ ተብሎ አለ። በቤተ ክርስቲያናችን ለመንፈሳዊት ማጎልመሻና ማጠንከሪያ ደግሞ ስግደት ነው። ሰው ከሰገደ አይታመምም። ሰው ከሰገደ የተለያየ አደጋ አያጋጥመውም። ሰውነቱም ጠንካራ ነው። ሰይጣንም የሚቀርብበት በሽታም የሚቀርብበት ምክንያት የለውም፣ ይከላከለዋል። ስለዚህ ከዚህ የተነሳ ጸሎታችን የማህበርም የግልም ስግደትም በማህበር የምንሰግደው እንደ ህማማት እንደ አብይ ጾም አጽዋማት ከሆኑ በሰባቱ አጽዋማት በቤተ ክርስቲያን ሄደን እንጾመዋለን። ይሄ 252 ያልነውም ውዳሴ ከንቱ የለበትም የታዘዘ ስለሆነ፣ ምናልባት ውዳሴ ከንቱ እንዳያስከትል የሚሰጋው የንስሐ በግላችን ለትሩፋት ብለን ከዚህ ከታዘዘው ከአዋጁ ውጭ የምንሰግደው ካለ ውዳሴ ከንቱ እንዳያስከትልብን ልንጠነቀቅበት የሚገባ ነው። ይሄ አዋጁ ግን ውዳሴ ከንቱ የለበት የሚያሳፍር አይደለም። አሁን ግን ይሄ ቅድም ያልኩት 252ን ስንሰግድ ሰው እንዳያየን እያሰጋ ለምን ስለተረሳ በቃ ተዘንግቷል እንጂ እንዲህ አይነት ቤተ ክርስቲያናችን ስርዓት አላት። አሁን ያለንበት ወቅት ምእመናን ወደ ቤተ ክርስቲያን በማህበር በመሄድ በተለይ በጾም በጸሎት በስግደት የተለያዩ መንፈሳዊ ተግባራት የሚያከናውኑበት ወቅት ነው። ይህ ተግባር ከመጽሐፍ ቅዱስ ወይንም ከቅድስት ቤተ ክርስቲያን ትውፊት አንጻር እንዴት ይታያል? እስኪ መምህር ኃይለ ማርያም ከእርሶ ልጀምር። እንግዲህ ያው ይሄ ዛሬ ያለንበት እመቤታችን ፍልሰቷም ሞቷም እርገቷም የሚታሰብበት ጾም በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበለጠ ግምት የሚሰጠው ምእመኑም ራሱን የሚያስገዛበት ነው። እንግዲህ ጾም በቤተክርስቲያናችን ብቻውን የሚሄድ ጉዳይ አይደለም። ጾም ከጸሎት ጋር፣ ጾም ከምጽዋት ጋር፣ ጾም ከስግደት ጋር
ከመጽዋት ጋር ከትትና ጋር ከፍቅር ጋር የሚሄድ ነውና የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታይ ደግሞ ለመይታችን ልዩ ፍቅር ስላለው ህፃናቱም ትልቁም በዚህ ሁለት ሳምንት ሁሉም ሰው ቤተክርስቲያን አይለዩም አገልግሎቱም ሰፊ ነው እንግዲህ መጻፍም ይግረን ጾም ስንጾም አምላካችን በኢሳይያስ ምዕራፍ 58 ላይ እንዳስቀመጠው ስንጾም ሌሎች ተጨማይ ነገሮች ለኛ ቁርስ ይሆን የነበረውን ነገር ጨርሶ ጾመውለው እንኳን ለማያገኙት እንድንሰጥ የተበደሉትን ይቅርንድን በእርቅ አገዛይ ጽናባቸውን በማቅለል የቤት ሰራተኞችን ሳይቀር ነጻነት ሰጥቶ ሳይያስጨንቁ ደሞዛቸውን ሳይቀሙ መጾም እንደሚገባ ነው ምዕራፍ 58 ኢሳይያስ ላይ የሚናገረውና ይሄን መሰረት አርጋ ቤተክርስቲያናችን በጾም ወራት ምን ጊዜም መመን ከቤተክርስቲያን መለየት ባይጠበቅበትም በጾም ወራት ደግሞ የበለጠ በማስቀደስ ስጋው ደግሞ በመቀበል የቻሉት ደግሞ መተው ሰዓታቱን ስብሐተ ነጉን ትርጓሜ ውዳሴ ማርያምን በመከታተል ያሳልፉታል። አድማጮቻችን ከዲያቆን ቴዎድሮስ ዝግጅት ተመልሰናል። ዲያቆን ቴዎድሮስ በደቡብ ወሎ ሀገረ ስብከት በቦሩ ደብረ ብርሃን ቅዱስ ሥላሴ ገዳም በመምህር አካል ወልድ ስም በተቋቋመው የሐዲስ ኪዳን ትርጓሜ ትምህርት ቤት መምህር ከሆኑት ከመምህር ኃይለ ማርያም ዘውዱና በደቡብ ትግራይ ሀገረ ስብከት በማይጨው ከተማ ህዝባ ደብረ ጻይ ቅዱስ ማርያም ገዳም የመጻፍት አዲሳትና የቅኔ መምህር ከሆኑት ከመምህር ሰለሞን ጋር ያደረገው ቆይታ በዚሁ አልተፈጸመም። ሳምንት የሚቀጥል ይሆናል። ያደምጣችሁ የምትገኙት ኢትዮጵያ አዲስ አበባ ከሚገኘው ከማህበረ ቅዱሳን ስቱዲዮ እየተዘጋጀ የሚተላለፈውን ድምጸ ተዋሕዶ የሬዲዮ መርሃ ግብራችንን። አድማጮቻችን አሁን የመጨረሻው ዝግጅት የሚቀርብበት ሰዓት ላይ እንገኛለን። የመጨረሻው መሰናዷችን የሚሆነው የእናንተ አድማጮቻችን ጥያቄዎች የሚመለሱበት ነው። በዝግጅት ክፍላችንን በርካታ አስተያየትና ጥያቄዎች ደርሰውናል። በዛሬው ቆይታችን የሁለት አድማጮቻችንን ጥያቄና አስተያየት ከሰማን በኋላ ወደ መጨረሻው መሰናዶ እናልፋለን። መብራቱ አካሉ የተባሉ የመርሃ ግብራችን ታዳሚ ወሎ ውስጥ የሚገኙ አብያተ ክርስቲያናትን ብትጎበኙአቸውና ድጋፍ ብታደርጉላቸው የሚል አስተያየት አድርሰውናል። እኛም የአድማጫችንን ጥቆማ በመቀበል እንደ እግዚአብሔር ፈቃድ ቦታው ድረስ በመሄድ አብያተ ክርስቲያናቱን ለመሳለምና ድጋፍ የሚያደርጉ አካላትን ለማነጋገር እንሞክራለን። ነገር ግን አድማጫችን የቤተ ክርስቲያኑን አድራሻ ቢጠቁሙን በዛ አካባቢ የማህበረ ቅዱሳን አባላት ወይንም መንፈሳዊን ሰዎችን በማነጋገር በእነርሱ በኩል ድጋፍ ማድረግ የሚቻል ይሆናል። እኛ ከአዲስ አበባ ድረስ ቦታው መሄድ ላይጠበቅብን ይችላል። በነገር ላይ ደመላሽ የዝግጅት ክፍሉን ቤተ ክርስቲያኑን ለመደገፍ አቅም ባይኖረው እንኳን ይህንን መሰናዶ የሚያደምጡ አካላትን በማስተባበር ሊደግፍ ይችላል። ስለሆነም አድማጫችን ቦታውን በትክክልና የተመለከቱትን ችግሮች ጠቅሰው ቢጽፉልን መልካም ነው። ወደ ሁለተኛው አድማጮቻችን ጥያቄና አስተያየት ስናልፍ ስራተ ቤተ ክርስቲያንን የተመለከተ ጥያቄ ነው። ጥያቄውን ያደረሱን አዳነች ፈለቀ የተባሉ የመርሃ ግብራችን ታዳሚ ናቸው። የአድማጫችን ጥያቄ አንዳንድ ቤተ ክርስቲያን ስራተ ቅዳሴ እየተከናወነ ሳለ ወደ ቤተ ክርስቲያን ቅጽር መግባትን ይፈቀዳል፣ ሌላ ቦታ ደግሞ ይከለከላል። ይህ ከስራተ ቤተ ክርስቲያን አንጻር እንዴት ይታያል የሚል ነው።
የአድማጫችንን ጥያቄ በክብር ተቀብለናል። ነገር ግን ለዛሬ የአድማጫችንን ጥያቄ መልስ ማቅረብ አልቻልንም። ምክንያቱም ወቅቱ የጾም ወቅት እንደመሆኑ መጠን ብዙ ታዳሚዎቻችን በሱባኤ ዙሪያ ዝግጅት በታዘጋጁልን የሚል ጥያቄ አስቀድመው በማቅረባቸው ወቅታዊውን ጉዳይ አስቀድመናል። እዚህ ላይ ደመላሽ አድማጫችንን ጥያቄ መልስ ግን በሌላ ጊዜ የምንመለስበት ይሆናል። በዛሬው ዝግጅታችን ሱባኤ ምንድነው? ሱባኤ መቼ መቼ ይገባል? የሚሉና ተዛማይ ጥያቄዎች የሚመለሱበት ይሆናል። የዝግጅት ክፍሉም በአዲስ አበባ ሀገረ ስብከት በቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተክርስቲያን በመሄድ በደብሩ የስብከተ ወንጌል ኃላፊ የሆኑት መምህር መንግስቱ አማራን በማነጋገር እንደሚከተለው አሰናድቶታል። አባቱን ጠይቅ ያስተውቅ ይባላል። ኦሪት ዘዳግም ምዕራፍ 32 ከቁጥር 7 በዚህ ማህበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ። መምህር መንግስቱ አማረ ባላለሁ በአዲስ አበባ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የቦሌ ቡልቡላ ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን ስብከተ ወንጌል ኃላፊና የልሳነ ግዕዝ የሥነ ምግባር መምህር ነኝ። ሱባኤ ማለት ቃሉ የግዕዝ ቃል ነው። ሰባ ሰባት አደረገ ይልና ሱባኤ ቁጥርን አሐዝን አንድ ሁለት ብለን ቆጥረን የምናገኛቸው ነገሮች ነውና ሱባኤ ማለት ሰው ከዓለም ወጥቶ ማለት በአካለ ስጋ የሚለው ሳይሆን በአካለ ነፍስ በእግረ ህሊና ሄዶ ወደ በዓት ገብቶ ከልዩ ልዩ ኃጢያቶች ተለይቶ በጾምና በጸሎት ከሰው ተለይቶ የሚኖርበት ሰዓትና ጊዜ ቀናቶች ሱባኤ በመባል ይታወቃሉና ሱባኤ ማለት ቁጥር ወይም ደግሞ አንድም ሁለትም ሶስትም በሱባኤ የተከፈለ ራሱን የቻለ ቤተክርስቲያን ስርዓት አላትና በዚያ መንገድ ሱባኤ ማለት በጠቅላላ ቁጥርን ሐዝን ነው የሚያሳየው። ሱባኤ ዓለም በራሷ ሱባኤ ናት። ስነ ፍጥረትን ስትመለከተው ሱባኤ ነው። እግዚአብሔርም መጀመሪያ በዚህ ዓለም የተፈጠሩ 22ቱ ስነ ፍጥረት ሲፈጥራቸው የ22ቱ ስነ ፍጥረት ማከናወኛ ሆነው የተገኘው ሱባኤ ነው። ሰባት ቀኖች በራሳቸው ሱባኤዎች ናቸው። ሱባኤ መጽሐፍ ቅዱሳዊ መሆኑንም የምናየው ሱባኤ ነቢያት አለ፣ ሱባኤ አዳም አለ። በተለያየ መንገድ ከአዳም ጀምሮ እስከ ልደተ ክርስቶስ ከልደተ ክርስቶስም ጀምሮ ደግሞ እስከ ዓለም ፍጻሜ ድረስ ያለው ዓለም በሱባኤ ተቆጥሮ ተሰፍሮ የተቀመጠ ነውና ዓለም በራሱ ሱባኤ ነው። ይህም መጽሐፍ ቅዱሳዊ መሆኑን የምናውቀው አዳም አባታችንን ስናይ ሱባኤ መግባቱን እንመለከታለን። ለምሳሌ አዳም 39 ቀን ነው እንግዲህ በሱባኤ የቆየው። ሱባኤውን ከመሙላቱ በፊት ነው እሱ ወስኖ በገባበት ሰዓትና ጊዜ ይህን አለማከናወኑ ችግሮች ያጋጥመውታል፣ ፈተናዎች ያጋጥመውታል። እና ሱባኤ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ መሆኑን ከጥቅሙ ጋራ፣ ከዓላማው ጋራ፣ ከምክንያቱ ጋራ ቀጥለን የምናየው ይሆናልና በትክክል መጽሐፍ ቅዱሳዊ አስተምህሮ ያለው፣ መጽሐፍ ቅዱሳዊ ስርዓት ያለው፣ መጽሐፍ ቅዱሳዊ ይዘት ያለው፣ ሃይማኖታዊ ትኩረት ተሰጥቶት ሰፊውን የመጽሐፍ ቅዱስ ክፍልና ሰፊውን የሰው ልጅ ህይወት ሰፊውን የዓለም ቦታ ይዞ የሚገኘው አንዱ ሱባኤ ነው። የሰው ልጅ ዋናው አዳም ነውና ከአዳም ነው የምንጀምር። መጽሐፍ ቅዱሳዊ መሆኑን የምናየው አዳም አባታችን እንደተፈጠረ 7 ዓመት ነው በገነት የቆየው። ያው ከዚያ የተረፉ ለታቶች አሉ፣ ዋናው ግን 7 ዓመት ነውና ይህንን 7 ዓመት ካየን በኋላ የአዳምን
በመጽሐፈ ኩፋሌም የምናገኘው በስነ ፍጥረትም የምናገኘው በአክሲማሮስም የምናገኘው ቃል አዳም ያንን ለተላልፎ ሱባዮን ሳይጨርስ በመውጣቱ የሰይጣንን ክፉ ምክር ሐሳብ በመስማት በተለያየ ፈተና ምክንያት ከሱባዮ መውጣቱ ያጋጠመው ችግር አለ። ይሄንን ከአዳም ጀምረን መጽሐፍ ቅዱሳዊ መሆኑን የምናነሳው ለምሳሌ ከአዳም ቀጥሎ ኖህ አለ፣ ከኖህ ቀጥሎ ደግሞ ያልነ አበውን ስናነሳ የምናነሳው ኤርሚያስን ነው። ምክንያቱም ኤርሚያስን የምናነሳው በትንቢተ ኤርሚያስ ላይ ያለውን መልእክትም ስናየው ነቢዩ ኤርሚያስ ዓለምን የሚቆጥረው በሱባዬ ነው። ሱባዬውን ግን በቀን ነው ይቆጥር የነበረ። አንዱን ቀን አንዱን ዕለት አንድ እያለ ይቆጥራል ኤርሚያስ ማለት ነው። ስለዚህ የኤርሚያስን ትንቢት አንስተን የኤርሚያስን የተነገረውን ትንቢት ያየውን ራእይ የተፈጸመውን የነገረ ድህነት መንገድ ስንመለከት ኤርሚያስን መጽሐፍ ቅዱሳዊ ሆኖ እናገኘዋለን። ትንቢተ ኤርሚያስ ማየት ይቻላል። እዚያ ላይ እንዴት ባለ ነው የምናየው ስንል ኤርሚያስ በዕለት ነው የሚቆጥረው። በዕለት ማለት ለምሳሌ ሰባቱን አንድ በማለት የሚቆጥር አለ፣ ሰባውን አንድ በማለት የሚቆጥር አለ፣ መቶውን አንድ በማለት የሚቆጥር ነቢይ አለ፣ እንደዚሁም አንዷን ዕለት አንድ በማለት የሚቆጥር አለ። አንዲቷን ዕለት አንድ ብሎ የሚቆጥር ኤርሚያስ ነው። ኤርሚያስ በሱ ተመሳሳይ ደግሞ ዳንኤልን ስናነሳ እንደዚሁ ዳንኤልን ደግሞ እናገኛለን። ኤርሚያስ በፋርስ ባቢሎን የነበረውን የእስራኤልን ምርኮ ስንመለከት 70 ዘመን ለምሳሌ 70 ዘመን እንደ ኤርሚያስ ዳንኤል በተመሳሳይ መንገድ 70ውን ዘመን አንድ ብሎ ይቆጠራል። 70ውን ዘመን አንድ ብሎ መቆጠሩን የሚያሳየን መሰረታዊ ዓላማ ምንድነው ስንል እስራኤላውያን 70 ዘመን ነው በፋርስ ባቢሎን በዚያ ቦታ የነበሩት 70 ዘመን ነው። ከዚያ በኋላ ግን የሕዝቡን ልመና እንዲሰማ ጸሎታቸውን እንዲቀበል ጥያቄ አቅርቧል ወደ ፈጣሪው። ልመናችንን ስማ ጸሎታችንን ተቀበል የሚለውን ሲያስብ ሲናገር ሲጸልይ ይህንን በሱባኤ ከ70 ዘመን በኋላ መከራውን አስቦ 70 ዘመንን ከቆጠረ በኋላ ሲቆይ ምንድነው የተፈጸመው መሰረታዊ ሐሳብ? የእግዚአብሔር መልአክ በአራያ ሰበሰው ምሳሌ ተገልጦ እንዲብሎታል 70 ሰንበታት አድሞ ሙለ ህዝብከ ህዝዎችህን 70 ዘመን ቀጠራቸው ብሎታል። ይህ ማለት ከምርኮ በኋላ ከዚህ በኋላ ዳንኤል ኤርሚያስም ትንቢቱን ከተናገረ ዳንኤልም ራዩን ካየ ነቢያትም ይህንን ከፈጸሙ በኋላ ከፋርስ ባቢሎን በኋላ ያለው የኢየሩሳሌም ህንጸታ እስከ ክርስቶስ ሰው መሆን ድረስ ያለው ህዝቦችን 70 ዘመን ቀጠራቸው ማለት 70 ሱባኤ ይቀረዋል። 70 ሱባኤ ይህንም በትንቢተ ዳንኤል እናገኘዋለን። ትንቢተ ዳንኤልን ስናነብ ይህንን ነው የሚነግረን። ህዝቦችን 70 ዘመን ቀጠራቸው ማለት እኒህ ህዝቦች የጠየቁት ጥየቃ፣ የለመኑት ልመና፣ የሚፈልጓትን ርስት መውረስ የሚችሉት ከዚህ ሱባኤ በኋላ ነው በማለት በትንቢተ ዳንኤልም በትንቢተ ኤርሚያስም የነቢያትን ቀመር ሱባኤ ሆኖ የምናገኘው። ከዚያም በመቀጠል ደግሞ ነቢየ እግዚአብሔር ዳዊት ደግሞ እስመ አሰርቱ ምዕት ዓመት በቅድሜ ከመ ዕለት እንተ ትማልም ሀለፈት ይልና በሰው ዘንድ 1000 ዘመን በሰው ዘንድ በአንተ ዘንድ ደግሞ እንደ አንድ ቀን ናት በማለት ነቢየ እግዚአብሔር ዳዊት 100 ዘመን የሚለውን እግዚአብሔር ደግሞ አንዲት ቀን እንደ 1000 ከሆነች አሰርቱ ምዕት በማለት የሚዘረዝረው አለና ይህንን ነው። እና ሱባኤው መጽሐፍ ቅዱሳዊ መሆኑ ትንቢተ ዳንኤል ላይ፣ ትንቢተ ኤርሚያስ ላይ፣ በጠቅላላ በቀመረ ነቢያት ላይ ሰፍሮ የምናገኘው መጽሐፍ ቅዱሳዊ ነው። አዳም የገባው መጽሐፍ ቅዱሳዊ ነው። ሱባኤ እንደገባ እንዴት እንደወጣ ይነግረናል። በመቀጠል ዓለም ስነ ፍጥረትን ስናይ 7 ዕለታት መጽሐፍ ቅዱሳዊ ነው። 7 ሱባኤ ነው የሚለው። ለዚህ ነው መጀመሪያ ላይ ሰባ 7 አደረገ ከሚለው ነው የጀመረ። ሱባኤ የሚለው ከ7 ነው የጀመረ። ይህን ከዕለታቱ ነው የምንጀምረው። ከዚያ ቀጥሎ ደግሞ የኖህን ሱባኤውን ስናይ በቀጥታ እስከዚህን ጊዜ እመጣለሁ የሚለው ራሱ የተሰጠው የሱባኤ ዘመን መሆኑን መጽሐፍ ቅዱሳዊ መሆኑን ኦሪት ዘፍጥረት ላይ ማየት ይቻላል። ከዚያም በመቀጠል አብርሃምን ስናይም ደግሞ መጽሐፍ ቅዱሳዊ ነው። አብርሃምም ፈኑዴከ የሚለውን ያችን ዕለት ሲናፍቅ፣ ያችን የመዳን ቀን ሲጠይቀው፣ ፈጣሪውን መቼ ነው ያችን ቀን ማየት የምፈልገው የሚለውን ቃል ሲጠይቀው፣ ያችን ዕለት ዛሬ አታያትም፣ ዛሬ ሳይሆን ከዚህ በኋላ በማለት ሁር ዶለማ ዮርዳኖስ ዮርዳኖስን ተሻግረ ወበህየ ተረክቦ ለመልከ ጼዴቅ መልከ ጼዴቅን ታገኘዋለ ወውቱ ያሬከ ኪያሃ ዕለተ ወኪያ ሰዓተ ያችን ቀን ያችን ሰዓት ነቢያት ትንቢት የተናገሩላትን አበው የቀመሯትና እግዚአብሔር ተስፋ የገባለትን ለአዳም ልጆች የሚሰጠውን ተስፋ የሚገኝባት ዕለት ያችን የሚያሳይህ መልከ ጼዴቅ ነው።
بنصهنا بكدسنا بتبعيتو ببتشنينت يمينور صبعي جبا عالمن بكتتا كاكزيهر غار يتنقاقر عالمن نقوى يمينور باهتاوي بتشنية و باهتاوي عالنا سوين اقرها الهير بمالت مسعف كدوساوي مهونون سكزيهن رسي اساجينا لنا ينا برامن ينا موسيون سنناي عربا زمن عربا كان سن ملكته دزيو سوائنو يسرائيل انقوزو ياربعون زمن سنناي سوائنو بمسارتو مبيتاتشن انقريس ومفلستان سوائيوان سنناي مبيتاتشن ادميو سوائنو براسو لمساري يتاتشن كمسنسوا كمولدوا بفيت اسرارات تامت انقري باسرام مستامت وانو ميلو باسرام مستامت تسعن سبتنو قل كمسنسوا بفيت اسرارات سوائنو سباتو سوائنو سباتو عمت سباتو عمت من دقنا سوائنو አስራራቱ አመት ሱባይ ከተፈጸመ በኋላ ነው ሰባቱን አንድ ይያል سنቆጥር 14 ተፈጸመ ጌታችንን አስገኝታልናል ከዚያ በኋላ የቆየችው ደግሞ ሰባት ሱባይ ነው 49 አመት ነው 49ኛው አመት ሰባት ሱባይ ነው ያለፈው 14 አመት ሁለት ሱባይ ቀጥሎ የምናገኘው ደግሞ 49ኙ ሰባት ሱባይ 7 8 9 ሱባይ ጸነሰች ወለደችባትን አመት ደግሞ ስናይ አንድ ብለን ስንይዘው እኒ 10 ሱባዮችን የምናገኘው 64ቱ አመት በራሱ እንደዚሁ ሱባይ ነው። እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሰባት አጽዋማት አሉ። በእነዚሁ ሱባይ ይገባል። በእነዚህ ሱባይ መግባት የሚቻል ቢሆንም በሰባቱ አጽዋማት ሱባይ አለ። በሰባቱ አጽዋማት ክርስቲያን ሱባይ የሚገባበት ከፈጣሪው ጋር የሚነጋገርበት ይልቁንም የሌሎችን ለታት ጥያቄና የሌሎችን ለታት ችግሮችን የሚፈታበት ሰባቱ አጽዋማት እንዳሉ ሆነው ግን ዋናው ሱባይ የሚያስፈልገው ግን ከፈተና በፊት ወደ ፈተና እንዳንገባ በፈተና ጊዜ ፈተናውን ለማለፍ ከፈተና በኋላ ደግሞ እንደገና ወደ ነበርንበት እንዳንመለስ ሶስት መሰረታዊ መንገዶችን ነው የሰው ልጅ ምክንያቱም ሶስቱ መሰረታዊ መንገዶች ከፈተና በፊት በፈተና ጊዜ ከፈተና በኋላ በሶስቱ የሐልዮ ኃጢያት አለ የገብር ኃጢያት አለ የነቢብ ኃጢያት አለ የማሰብ ኃጢያት የመናገር ኃጢያት ያን ያሰበውን የተናገረውን የመስራት ኃጢያት አለ እነዚህ በመንደን ነው የሚመሰሉት የማሰብ ኃጢያት ከፈተና በፊት ያለ ነው የመናገር ኃጢያት በፈተና ጊዜ ያለ ነው የመስራት ኃጢያት ደግሞ ከፈተና በኋላ ብለን በእነዚህ ነገሮችም እናያይዘዋለን ዋናው መሰረታዊ ነገር ግን መቸመቼ የሚለውን ስናይ አንድ ክርስቲያን ሁሉ ጊዜም ቢሆን ለሱባኤ የተዘጋጀ መሆን አለበት ለሱባኤ የተዘጋጀ ሆኖ ከተገኘ በሰባቱ አጽዋማት እንዳለ ሆኖ ግን ፈተና ከመምጣቱ በፊት በፈተና ጊዜ ከፈተና በኋላ አንድ ክርስቲያን በእነዚህ ጊዜያት ሱባኤ መግባት አለበት ሶስት ነገሮችን ይፈልጋል ሱባኤ እነዚህ አሁን ያልየናቸው ጊዜያቶች ናቸው መቼ መግባት አለበት የሚለው ነው አይነቱ ደግሞ ምን ይፈልጋል ሲባል ፍጹምነት ይፈልጋል ፈቃድ እግዚአብሔርን ይፈልጋል ፈቃድ ካህንን ይፈልጋል አይነቱ ሱባኤ ሲገባ እነዚህ ነገሮች ይዞ ሲገባ ግን አይነቱ በምን ምክንያት ነው ሲባል በሃይማኖት ጉዳይ በሃይማኖቱ ችግር ቢያጋጥመው ፈተና ቢያጋጥመው ከባድ ካቅሙ የሆነ ችግር ሲሆንበት ሃይማኖቱ ጥርጥር ክህደት ባለበት ነገር ላይ አምኑ የመኖር ችግር ሲኖርበት ምን መሆን አለበት ቀጥታ በዚህን ሰዓት ሱባይ መግባት አለበት በፈቃደ ካህን በፈቃደ እግዚአብሔር በምክረ ካህን መግባት አለበትና አይነቱን እንዴት ነው የሚለውን ስናይ አሁን ባየነው መንገድ ሱባኤውን ከመግባቱ በፊት በገባም ጊዜ ከገባም በኋላ እነዚህ ነገሮች ለማከናወን የሱባኤ አይነቶች ስለ ሀገር ስለ ሃይማኖት ስለ ራስ ስለ እነዚህ ነገሮች ሱባኤ የሚገባባቸው አይነቶች አሉ። እንዲያውኑ ቁሳዊ በሆነ ነገር ግን ተራ በሆነ ነገር ግን ምንም ችግሩን አሁን አይቶ የሚፈታው ነገር ቢሆን ግን ለዚህ ነገር ሱባኤ ልግባ ማለት አይገባምና አይነቶች ወሳኝ የሆኑ ጉዳዮች ላይ በትኩረት ሊገባ ይገባል ማለት ነው። ሱባኤን ለመግባትና አሁን ያልናቸው ሱባኤ ያርምሞ ሱባኤ በመሰረቱ አርምሞ ስንል ለምሳሌ አንድ ሰው ንስሐ ሲገባ ኃጢያቱን ለካህኑ ሲናገር ሶስት ነገሮች ናቸው የሚሰጡት። ንስሐ ያው መጸጸት መመለስ ነው። ሱባኤ ቀኖና ይባላሉ። ንስሐ ጊዜውን
سوائي عرمموون كأنونا مقبون نوم ياسايو كأنونا مالت كمقبو يمين مقبو مقبو يتاينا بكاهنو فكاد منيهال مكأنسن دال لبت بمنيهال ممقبن دال لبت كاهنو يميوسنو لتنقرين ورال إيهاتياتون هنية تايتو يسون ميتينا قد داي مرمرو بشتاو نايتو تينينيا كهونة بشتينيا كهونة يمسغوم يعلى مسغوم وستون يمسجد يعلى مسجد يميلون نقر يزيان نسيمي قباون سويايونا بزي منقريونال عرممو بعالم ينورو عرممو لا يتشالي چلال سوايقين አሁን ዳልነው ሱባኤ ከሰው ተለይቶ ነው ሱባኤ ሲባል አሁን ከሰው ተለይቶ ወደ በዓት ገብቶ በጾምና በጸሎት ቀጥታ ከእግዚአብሔር ጋር መነጋገር ነው ካለም ጋር መነጋገር አይቻለም እና የአርምሞ እና የሱባኤ የምንለውን አርምሞ ማለት ዝምታ ነው ዝምታ አርምሞ ማለት ዝምታ በቃ እዚህ በኋላ ተናግሮም ስለ እግዚአብሔር ጋር ነው መነጋገረው ከማንም ጋር አልነጋገርም ብሎ በራሱ የሚኖሩት ዝምታ ይሄ የአርምሞ ሱባኤ ነው ያርሞ ከሰው ሳይገናኝ ሱባኤውን ቆጥሮ በአሐዝ ተሰፍሮ ተሰጥቶት እስከዚህን ለተደረስ በአርምሞ ተቆያለ ከተባለ ይሄ ማለት ግን በአርምሞ ሲባል እንደው ሳል አይስልም ማለት አይደለም ጸሎቱን በሚጸልይሳት አሰምቶ አይጸልይም ማለት አይደለም ዝምታ ሲባል ግን ያለ ምንወሬ ነው ዝምታ ማለት በዚህ በሱባኤ ሰዓት ጆሮም ይጾማል አይኑም ይጾማል እግሩም ይጾማል ሙሉ የሰውነት ክፍሎች ሁሉ ጾሚዎች ናቸውና በዚህን ሰዓት ባለበት ሰዓት ተናግሮ ከእግዚአብሔር ጋራ ነው ዝም ብሎ ቁጭ ማለት የሚለው አይደለም ተናግሮ መስለ እግዚአብሔር ሰግድ ስግደቱ አለ ጾሙ አለ ጸሎቱ አለ ሶስቱ ነገሮች ተሳስረው በእነዚህ ነገሮች የተሰጠውን ሱባኤ የሚያጠቃልልበት ይሄ አይነቱ ሱባኤ ማለት ከሰው መለየት ነው ከሰው ሳይለዩም ደግሞ የሚሰጣቸዋል የሥራው ሁኔታ አስቸጋሪ ከሆነ የሥራው ባህሪ በዚህ ዓለም ሲኖር የሰው ልጅ የሚፈተንባቸው ብዙ መንገዶች አሉና ይሄ ከሆነ ግን ሱባኤ ተሰጥቶት ሱባኤውን በቀጥታ ምንም ነገር በዓለም ያሉትን ሥራዎችም እያከናወነ ቀኖናው ይሰጣዋል የምግብ መቀነስ ማለት ነው ጊዜያት እስከዚህን ጊዜ የሚባለው ይሰጣዋል ከዚህ በኋላ ግን የተወሰኑ ወይ 3 ለታትም ይሆኑ 7 ለታትም ይሆኑ እንዲን ከሰው ከተለየ በኋላ እስከዚህን ቀን ያለውን ግን በቀኖናና በንሳ አጠቃለው ሱባኤ ግን ከዚህ በኋላ እስከዚህን ሰዓት ያለው ይበቃል ተብሎ ይህ የፈቃደካን የካህኑ መመሪያ የካህኑ ፈቃድ የካህኑ ትዛዝ ነው የሚሆነውና ሱባኤ አይነቱ በዚህ መንገድ ነው ያርምሙ አለ እንደገና ደግሞ አሁን ያልሁት ዝምታ በዝምታ ብቻ ስራውን እየሰራ የመግባት ስራውን እየሰራ የመግባት አለ ከሰው ተለይቶ ካለም ተለይቶ ደግሞ በተሰጠው ባትጸንቶ የሚኖር አለ ከመመናን ተለይቶ የሚኖርበት አለ እና በዚህ አይነት ነው አይነታቸው ይመስላል አባቱን ጠይቅ ያስተውቅ ወሪስ ለዳግም ምራፍ 32 ከቁጥር 7 እዚህ ማህበራዊና ሃይማኖታዊ መራግብር ሊቃውንተ ቤተ ክርስቲያን ከመመናን ለምንነሱ ጥያቄዎች ምላሽ ይሰጣል መምህር መንግስቱ አማረ ስለ ሱባኤ የሚነግሩን ቃለ እግዚአብሔር በዚህ አልተፈጸመም ቀጣዩን ክፍል ሳምንት ይዘንላችሁ እንቀርባለን። ሳምንት በሚኖረን ቆይታ በሱባኤ ዙሪያ እንዲመለሱላችሁ የምትፈልጓቸው ጥያቄዎች ወይም እንዲነሱ የምትፈልጓቸው ሐሳቦች ካሏችሁ በዝግጅት ክፍላችን የፌስቡክ አድራሻ ድምጸ ተዋህዶ ወይም በስልክ ቁጥር 0111571471 መስጠት ትችላላችሁ። እንግዲህ አድማጮቻችን ለአንድ ሰዓት ከድምጸ ተዋህዶ የሬዲዮ ዝግጅት ወደ እናንተ ስናስተላልፎ የነበረው ዝግጅት በዚሁ አጠቃለለን። ሳምንት ከኛ ጋር ከሆናችሁ ከዘማሪ ኢልማ ጋር ያደረግነውን ቆይታና ሌሎች በሰዓት ጥበት ምክንያት ያቆየናቸው መሰናዶዎች ታደምጣላችሁ። ሳምንት በሚኖረን ዝግጅት ውስጥ ከዘማሪ ኢልማ ኃይሉ ጋር ካደረግናቸው ቆይታዎች ውስጥ የተወሰነውን ለአድማጮቻችን በማሰማት መራ ግብራችንን ብንፈጽምስ? ጥሩ። ሳምንት ሙሉ ዝግጅቱን እንደ እግዚአብሔር ፈቃድ ይዘን ለመቅረብ እንሞክራለን። የዛሬው መሰናዶ ከዘማሪ ኢልማ ጋር ባደረግነው ቆይታ ተሰናበትናችሁ። ዝግጅቱን ወደ እናንተ ስናቀርብ የነበርነው እኔ ደመላሽ ሸለማርያምና ቆንጂት ወልደ ሰማያት እንዲሁም ካዘጋጁ ከዲያቆን ቴዎድሮስ ኃይሉ ጋር በመሆን ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን። ወዳንቺ መጣው በብሩ ደመና ከሶስቱ አካል አንዱ ክርስቶስ ነውና የቅዱሳን ምኞት ሰው ሁሉ እንዲደን ነው። ይልቁንም እመቤታችን
نفسات هلو ديدنو كفتن يانافكو تالات انا جيتاچنم ينن يميتاچنن لبسلم يوك بزيش من قرنو ملاكا موتن لتقبل يادر رقات سلزي يهي اجي كتن قنيا لن انشن سلا قنيا بابزان يواني كدوسان يعرفو بطن قوتاو هلو ايشالوين نمسالي روما هيجي يقدس باولوس عنقتون يتكلل بطن بوتاي چالو لنفسات سيل السو بسكدت بسألوت يتاقانبر انا نفسات لامادان عنقتون يتكللو ميقرمو يش عنقتون يتكلل بطن بوتا يقدس باولوس بيتا كريستيان روما وست يالو لك في اللي في تلاي سوست يتقبل منجو چالو يهم يتقبل منج عنقتون لك سيكار للوت عنقتو سيكورات مجمّر يا عنقتو يعرف بطبوت علي ويم راسك يعرف بطبوت علي سأبال فالقوال اندقنا هلتين يا رقمو يعرف بطبوت علي سأبال فالقوال بكل كزان دقنا يعرف بطبوت علي سوست بوت علي فالقوال لرزين في السوم للاكش بدك يتوعدك ميني سوتا وست يادلو አገር ክሎት እጅግ በፍልሰታ ጊዜ በተለይ እጅግ ሃያል ክርስቶስ ወከላንዱ ክርስቶስ ነውና የጠፋ በጋዳም ታደሰ በጌታ ባንቺ ተፈጸመ የሰው ልጅ ወይ ደስ Ah!